ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يمعنا دعاء سهلك. ፍቅርና ጋብቻ አዘጋጅ መህቡባ ቢንት አቡሃ ክፍል 20 ጥቂት ምክር ለሴቶች እመቤት ሆይ በመጀመሪያ ባልሽን አለማመንሽ እንደማንኛውም ነገር ሁሉ ማረጋገጫ ሊኖር ይገባል ድርጊቱን ለመፈጸም ማረጋገጫ አስካላገኘሽ ድረስ ለተወነጀው መብት የለሽ የሰው ልጅ ህሊናም ሆነ ህግ አንድ ሰው ቢሆንም እንዲወነጅሉ አይፈቅዱም። አንቺ ባልሰራሽው ሥራ ብትታሚ ደስ ይለሻል? ታዲያ በርሱ ላይ ለምን ተፈጽመዋለሽ? ያንቺ ተራና መሰረተ ቢስ ጥርጣሬ ባልሽን ዝሙትን በመሰለ ከባድ ወንጀል ሊያስከስሰው አይገባም። እመቤት ሆይ ለድምዳሜ ከመቸኮልሽ በፊት ጊዜ ውስደሽ ባልሽን እንድትጠረጥሪው ያደረጉሽን ነገሮች ሁሉ ቁጭ ብለሽ ጻፊያቸው። ከእያንዳንዱ ነጥብ ፊት ለፊትም ይህ ሊሆን ይችላል፣ ይህ ደግሞ ላይሆን ይችላል እያልሽ ለድርጊቱ መፈጸም ምክንያት ሊሆኑ የሚችሉ አጋጣሚዎችን ሁሉ ጻፊያቸው። ቀጥለሽም ራስሽን እንደ ፍትሐዊ ዳኛ በመቁጠር ስለ ጻፍሻቸው ነገሮች በጥልቀት አስቢ። በትክክል ጥፋተኝነቱን የሚያረጋግጡልሽ ከሆነ ጉዳዩን እርግፍ አድርገሽ ተይው፣ አለበለዚያ ደግሞ ሌላ ምርምር አድርጊ። ለምሳሌ የጸጉር ዘለላ ባለቤትሽ መኪና ውስጥ መገኘቱ ከሚከተሉት ባንዱ ሊተነተን ይችላል። አንድ፣ የእህቱ፣ የእናቱ፣ የአክስቱ ወይም የልጆቻቸው ጸጉር ሊሆን ይችላል። ሁለት፣ ያንቺ ጸጉር ሊሆን ይችላል። ሶስት፣ ጓደኛውን ወይም ዘመዱን ከነሚስቱ አሳፍሮ ሊሆን ይችላል። አራት፣ ችግረኛና ደካማ ሴትን አሳፍሮ ሊሆን ይችላል። አምስት፣ የመስሪያ ቤት ባልደረባውን አሳፍሮ ሊሆን ይችላል። ስድስት፣ ያንቺን ጥርጣሬ ለማጉላት የሚፈልጉ ሰዎች ሆነ ብለው ጸጉሩን አስቀምጠውበት ሊሆን ይችላል። ሰባት፣ ፍቅረኛውን አሳፍሮ ሊሆን ይችላል። ፍቅረኛውን አሳፍሮ ሊሆን ይችላል የሚለው ነጥብ በመጨረሻ ሊመጣ የሚችል አማራጭ በመሆኑ ትኩረት ሊደረግበት አይገባም። ሌሎቹን አጋጣሚዎች ሁሉ ችላ ብሎ ይህ ስለሆነ ብቻ ነው ብሎ መደምደም ተገቢ አይደለም። ባለቤትሽ ዘግይቶ ቤት ከገባ የትርፍ ሰዓት ስራ እየሰራ ይሆናል፣ ታክሲ አጥቶ ይሆናል፣ መንገድ ተዘጋግቶበት ይሆናል፣ ጓደኞቹ ቤት ሄዶ ይሆናል ብለሽ አስቢ። ሌላ ሴት ስለባለሽ ጥሩ ሰው መባልም ወንጀል አይደለም። ባለቤትሽ ሁሉም ሰው የሚጠላው መጥፎ ሰው ቢሆን ይሻላል? ባሏ የሞተባትን ደሃ ሴትና ልጆቿን የሚረዳ ከሆነ ባልሽ መጽዋት የሚሰጥ ለጋስ በመሆኑ ልትደሰች ይገባል። ባለቤትሽ ስልኩን በሚስጥር ቁጥር የሚዘጋ፣ ቁም ሳጥኑን የሚቆልፍ ወይም ዶክመንቶቹን እንዳታነቢበት የሚፈልግ ከሆነ የሆነ ነገር አለ ማለት ነው ብለሽ አታስቢ። ወንዶች በአጠቃላይ የሚስጥራዊነትና የቁጥብነት ባህሪ አላቸው። የግል ጉዳዮቻቸውን ሌሎች እንዲያውቁባቸው አይፈልጉም። ምናልባት ከስራው ጋር በተያያዘ ሚስጥራዊ ነገሮች ሊይዝ ይችላል። ላንቺ ያልነገረሽ ወይም የደበቀሽ ደግሞ በአጋጣሚ ሚስጥሬን ባትጠብቅልኝስ የሚል ፍራቻ አድሮበት ሊሆን ይችላል። ሁለተኛ፣ ጥርጣሬ በሚያድርብሽ ጊዜ ከባለቤትሽ ጋር ውይይት በማድረግ እውነታውን ለመፈተሽ ሞክሪ። አእምሮሽ ንጹህ እንዲሆንና ሰላም ታገኚ ዘንድ በቁጣ ሳይሆን በትዕግስት ግልጽ ሆነሽ የጥርጣሬሽ ምንጭ የሆነውን ነገር በመንገር እንዲያብራራልሽ ጠይቂው። ማብራሪያውን በጥሞና አድምጪ። በዚህ ጥርጣሬሽ ከተወገደ ችግሩ ተፈታ። አሁንም ጥርጣሬው ካለሽ ግን እውነቱ እስከሚገለጽልሽ ድረስ ጉዳዩን መርምሪ።
በማጣራት ላይ ያለሽ ባልሽ እንደዋሸሽ የሚያመላክስ ነገር ብታገኚ የጥፋቱ ማረጋገጫ አድርገሽ አትወሰጂው። በእርግጥ ውሸት ተገቢ ባይሆንም የዋሸሽ ሁሉንም ነገር ቢነግርሽ ጥርጣሬሽ ሊጨምር ይችላል ብሎ በመፍራቱ ሊሆን ይችላል። ስለዚህ ለምን እውነቱን እንዳልነገረሽና አሁንም እውነቱን እንዲነግርሽ ደግመሽ ጠይቂ። ነገሩን በደንብ ለማስረዳት ባይችል ጥፋተኛ ስለሆነ ነው ብለሽ አደምድም። የሆነ ነገር ረስቶ ወይም ፈርቶ አሊያም ጥሩ ስሜት ውስጥ ስላልሆነ ሊሆን ይችላል። ስለዚህ እዚያ ላይ ችካተበይ ጉዳዩን ለሌላ ጊዜ አቆየው። የሆነ ነገር ረሳው ካለሽ ተቀበዩ። አሁንም ጥርጣሬው ካለሽ በሌሎች መንገዶች ለማጣራት ሞክሪ። ሶስተኛ፣ ጥርጣሬሽን ላገኘሽው ሰው ሁሉ አታውሪ። ምክንያቱም ሁሉም ሰው ወዳጅ ሊሆን አይችልም። ጠላቶችሽ ያንቺን ህይወት ለማበላሽ ሲሉ ነገሩን የሚያባብሱ ወሬዎችንና ውሸቶችን ሊያመጡልሽ ይችላሉ። የግድ ጠላት ባይሆኑም አንዳንድ ሞኝና አርቆ ማሰብ የተሳናቸው የቅርብ ዘመዶችሽ ወይም ጓደኞችሽ ይህንን ሊያደርጉት ይችላሉ። ምክር ጠቃሚ የሚሆነው ከበደህ አስተዋይና ሐቀኛ ሰዎች ጋር ሲሆን፣ ስለዚህ ጉዳይሽን ለሰው ከማማከርሽ በፊት የምታማክሪያቸውን ሰዎች ምረጪ። አራተኛ፣ ለባልሽ ጥፋተኛነት ትክክለኛ ማስረጃ ካልተገኘ ጓደኞችሽና ቤተሰቦችሽ ማረጋገጫው በቂ አይደለም ብለው ካሰቡ፣ ባልሽም ድርጊቱን አልፈጸምኩም ካለ፣ አንቺ ግን አሁንም የምትጠራጠሪ ከሆነ በአንድ ነገር ላይ እርግጠኛ ሁኚ። አዎ አንቺ ታምነሻል። ከአንቺ ቁጥጥር ውጪ የሆኑ የጥርጣሬ ምንጮች እያደጉ የአእምሮ መዛባት አስከትለውብሻል። ስለዚህ የተገቢውን እርዳታ ታገኚ ዘንድ ወደ ስነ ልቦና አማካሪ መሄድ አለብሽ። አምስተኛ፣ ከባልሽ ጋር ጥል ለመፍጠር ወይም ጉዳዩን ለፍርድ ቤት ለማቅረብ በፍጹም መሞከር የለብሽም። ስለ ፍቺ አታውሪ። ስለ ፍቺ ማውራት ፍቺን ሊያስከትል ይችላል። ሞኛ ሞኝ ድርጊቶችን ከመፈጸም ወይም ራስን ለማጥፋት ከመነሳሳትም ተቆጠቢ። በትዕግስትና በብልሃት ችግርን መፍታት እየተቻለ መሰረት በሌለው ነገር ተነሳስቶ ህይወትን ያህል ከባድ ነገር ማጣት ተገቢ አይደለም። ስድስተኛ፣ ባልሽ ከሌላ ሴት ጋር ግንኙነት እንዳለው በበቂ መረጃ ከተረጋገጠ አንቺ ላይም ችግር አለ ማለት ነው። ምክንያቱም በእርሱ ላይ ለሌላ ሴት መግቢያ ሊሆን የሚችል ክፍተት ባይኖር ኖሮ ባልሽ አንቺን ትቶ ወደ ሌላ ሴት ባልሄደ ነበር። ስለዚህ አንቺንም ልትወቅሽ ይገባል። ነገር ግን ተስፋ መቁረጥ የለብሽም። አሁንም ጊዜ አለሽ። ባልሽን ወደ አንቺ ለመሳብ ትቺ ዘንድ ያለብሽን ችግሮች ማስተካከል፣ ባልሽ ከአንቺ ያጣቸውን ነገሮች ለማሟላትና ልቡን ለማሸነፍ ጥረት ማድረግ ይጠበቅብሻል። ብዙ ወንዶች ሚስቶቻቸውን ትተው ወደ ሌላ ሴት የሚሄዱት ሚስቶቻቸው ካገቡ በኋላ ግን እራሳቸውን ይጥላሉ። ልጅ ሲወልዱ ደግሞ ትኩረታቸውን ሁሉ ወደ ልጆቻቸው ብቻ ያደርጉና የባሎቻቸውን ፍላጎት ለማሟላት አይጨነቁም። እነዚህ ነገሮች የወንዶችን ልብ ስለሚያሸፍጡ ራስሽን መጠበቅ፣ ቤት ውስጥ በምትሆኝበት ጊዜ የሚያማምሩ ልብሶችን መልበስ፣ መኳኳልና ማጌጥ ይኖርብሻል። ይህ ከሆነ የባልሽን ስሜት መግዛት ትችያለሽ። ይቀጥላል።